سلام ودنا የተከበራችሁ አድማጮች እንዴት ናችሁ አጫጭር የስፖርት መረጃዎችን ከላንጋኖ ስፖርት ይዤላችሁ ቀርቤያለሁ ለቻናሌ አዲስ ከሆናችሁ ሰብስክራይብ ማድረጉን እንዳትረሱ እንዲሁም ላይክ እና ሼር ማድረጉ ይያልኩኝ አሁን በቀጥታ ወደ መረጃዎቹ አልፋለሁ ዛሬ ምሽት 4 ሰዓት ላይ በሻምፒዮንስ ሊጉ የግማሽ ፍጻሜ የመጀመሪያው ጨዋታ በሚላን ደርቢ ኤሲ ሚላን ከኢንተር ሚላን በሳንሴሮ ስቴዲየም የሚያደርጉት ጨዋታ በከፍተኛ ጉጉት የሚጠበቅ ጨዋታ ነው። ሁለቱ ክለቦች ታዲያ ጎረቤታማቾች ከመሆናቸው በተነሳ በአውሮፓ መድረክ በጣም የሚቀራረቡ ባላንጣዎች ተብሎ ነው የሚታወቀውና በሻምፒዮንስ ሊጉም ዛሬ ኢንተር ሚላን ብዙም ሳይርቅ ከሜዳው ማለት ነው እዛው ሳንሴሮ ላይ ኤሲ ሚላንን የሚገጥም ይሆናል። ሁለቱ ቡድኖች ከዚህም በፊት በአውሮፓ መድረክ ሁለት ጊዜ ተገናኝተዋል በሻምፒዮንስ ሊጉ ማለት ነው ሁለቱንም ጊዜ ኤሲ ሚላን ያሸነፈው በ2002 2003 በግማሽ ፍጻሜው እንዲሁም በ2004 2005 ደግሞ በሩብ ፍጻሜው ኤሲ ሚላን በማሸነፍ ወደ ቀጣዩ ዙር ማለፍ ችሏል። ከዛ በኋላ ክለቦቹ የተለያዩ አይነት ሁኔታዎች ውስጥ በማለፍ ነበር የውድድር ጊዜያቸውን ያሳለፉት። የጣሊያኑ ሻምፒዮን ኤሲ ሚላን ከ11 ዓመት በኋላ ነው ዋንጫውን ማሸነፍ የቻለው። ዘንድሮ ኢንተር ሚላንን አንድ ጊዜ ማሸነፍ ችሏል። በመስከረም ወር በተደረገ የሴሪአው ጨዋታ ኢንተር ሚላንን 3 ለ2 በሆነ ውጤት ማሸነፍ ችሏል። ከዛ በኋላ ግን ሁለት ጊዜ ከኢንተር ሚላን ጋር ተገናኝቶ ሁለቱንም ተሸነፈዋል ማለት ነው። ኤሲ ሚላን 3 ለባዶ በኢታሊያን ሱፐር ካፕ የተሸነፈ ሲሆን በጣሊያን ሴሪአው ደግሞ 1 ለባዶ በሆነ ውጤት ተሸንፏል። የኢንተር ሚላኖቹ ላውታሮ ማርቲኔዝ እና ኤደን ጄኮ ደግሞ ዘንድሮ ኤሲ ሚላን ላይ 2-2 ጎሎችን በማስቆጠር እየመሩ የሚገኙ ተጫዋቾች ናቸው። ሁለቱ ክለቦች ዛሬ ምሽት በሳንሴሮ ስቴዲየም የሚያደርጉት ጨዋታ ይጠበቃል። ኤሲ ሚላን በጣሊያን ሴሪአው 5ኛ ደረጃ ላይ ይገኛል። በቀጣዩ ዓመት በአውሮፓ መድረክ ለመሳተፍ ከፍተኛ የሆነ ጥረት በማድረግ ላይ ይገኛል። ኢንተር ሚላኖች ዘንድሮ በሴሪአው 4ኛ ደረጃ ላይ ተቀምጠው ይገኛሉ። በቀጣዩ ዓመት በአውሮፓ መድረክ ለመሳተፍ እድሉ በእጃቸው የሚገኘው ይህንን እድል ለመጠቀም ከፍተኛ የሆነ ጥረት በማድረግ ላይ ይገኛሉ። እንዲሁም በኮፓ ኢታሊያም ለፍጻሜው ደርሰዋል። ዛሬ ምሽት ሁለቱ ክለቦች የሚያደርጉት ጨዋታ ይጠበቃል። ማን የሚያሸንፍ ይመስላችኋል? እስቲ ግምታችሁን በሐሳብ መስጫ ሳጥን ውስጥ አኖሩልን። አሁን ደግሞ ከዝውውር ጋር በተያያዘ የተወሩ ወዳሉ መረጃዎች የምናልፍ ይሆናል። የሊቨርፑልን ዜናዎች በማየት የምንጀምር ይሆናል። ሊቨርፑሎች በተደጋጋሚ ስማቸው ከአማካይ ስፍራ ተጫዋች ጋር ነው እየተነሳ የሚገኘውና ዛሬም የሊቨርፑል ስም ከበርካታ አማካይ ተጫዋቾች ጋር እየተነሳ ይገኛል። እነዛን የማቀርብላችሁ ይሆናል። የመጀመሪያው ለስፖርቲንግ ሊዝበን እየተጫወተ የሚገኘው ማኑኤል ዩጋርቴ ነው። ሪከር የተሰኘው የፖርቹጋል ጋዜጣ ይዞት የወጣው መረጃ እንደሚያመላክተው ከሆነ ሊቨርፑሎች በዚህ ውድድር አመት በዚህ የዝውውር መስኮት ወይም ደግሞ በክረምቱ የዝውውር መስኮት ለማስፈረም በግንባር ቀደምትነት የያዟቸው ሁለቱ ተጫዋቾች አሌክሲስ ማካሊስተር እና ሜሰን ማውንት ቢሆኑም ማኑኤል ዩጋርቴም በአሰልጣኝ የርገን ክሎፕ እይታ ውስጥ እንደሚገኝ ገልጸዋል። ከተጫዋቹ ጋርም ንግግር ለመጀመር ተዘጋጅተዋል ሲል ነው ሪከርድ የተሰኘው የፖርቹጋል ጋዜጣ የዘገበው። ተጫዋቹ 53 ሚሊዮን ፓውንድ የውል ማፍረሻ አለው በማለት ነው ይህ ጋዜጣ የገለጸው ማለት ነው። ሊቨርፑሎችም ይህንን በመክፈል ተጫዋቹን ወደ ክለባቸው ለማምጣት ዝግጁ መሆናቸው ነው የተገለጸ የሚገኘው። ስፖርቲንግ ሊዝበኖችም ተጫዋቹን በቀጣዩ ክረምት ለመልቀቅ ፈቃደኞች ናቸው ሲል ሪከርድ አስነብበዋል። ሌላው ስሙ ከሊቨርፑል ጋር እየተነሳ የሚገኘው የሪያል ማድሪዱ የመሃል አማካይ ተጫዋች የሆነው ኦሬሊያን ሾሜኒ ነው። ኦሬሊያን ሾሜኒ በሪያል ማድሪድ ይሸጣል ተብሎ የሚጠበቅ ተጫዋች አይደለም። ነገር ግን 90 ሚኒትስ ይዞት የወጣው መረጃ እንደሚያመላክተው ከሆነ ሊቨርፑሎች በውሰትም እንኳን ቢሆን ተጫዋቹን ለማስፈረም ጥረት ያደርጋሉ ሲል ነው ያስነበበው። በቀጣዩ ክረምት ጁድ ቤሊንግሃም ወደ ሪያል ማድሪድ ያመራል። በሪያል ማድሪድ ውስጥ ደግሞ በቦታው ላይ ቶኒ ክሩስ እና ሉካ ማድሪች አሉ። እንዲሁም ፌዴ ቫልቬርዴ ይገኛል። የአገሩ ልጅ ኤድዋርዶ ካማቪንጋም መሃሉን ተቆጣጥሮ ስለሚገኝ ኦሬሊየን ሾሜኒ ከነዚህ ተጫዋቾች በኋላ የሚመጣ ተጫዋች ስለሆነ ሊቨርፑሎች ይህንን ተጫዋች በቀጣዩ ክረምት በከቻሉ በውሰት ለማስፈረም ጥረት ያደርጋሉ ሲል 90 ሚኒትስ አስነብበዋል። ሪያል ማድሪዶች ግን ኦሬሊየን ሾሜኒ የማይነካ ተጫዋች ነው ሲሉን የገለጹት አሰልጣኝ ካርሎ አንቾሌቲም ከዚህም በፊት ክለቦች አይናቸውን ከኤድዋርዶ ካማቪንጋ እና ኦሬሊየን ሾሜኒ እንዲነቅሉ ተናግሮ ነበር። ከጣሊያን እየወጣ ያለው መረጃዎች ደግሞ እንደሚያመላክተው ከሆነ ሊቨርፑሎች ኒኮሎ ባሬላን ለማስፈረም እንቅስቃሴ ለማድረግ መዘጋጀታቸውን ነው ዲማርዚዮ የዘገበው። የሊቨርፑሎች ስም በተደጋጋሚ ከኢንተር ሚላኑ አማካይ ኒኮሎ ባሬላ ጋርም ሲነሳ የነበረ ስም ነውና ሊቨርፑሎች ይህንን ተጫዋችም ለማስፈረም በቀጣዩ ክረምት ጥረት እንደሚያደርጉ ነው የሚጠበቀው። አድማጮች፣ ከሊቨርፑል ጋር ስማቸው እየተነሳ የሚገኙ አማካዮች ቁጥር በጣም በርካታ ነው። ይሁንና ሊቨርፑሎች ሁሉንም ያስፈርማሉ ማለት አይደለም። ነገር ግን ሁሉንም አማራጮች
ምንጮች ይመለከታሉ። ከዛ በኋላ ለክለባቸው የሚሆኑና የሚመጥኑን እንደሚያስፈርሙ ነው የሚጠበቀው። አንዳንዶች እየመከሩ እንደሚገኙት ከሆነ ደግሞ ሊቨርፑሎች የመሃል አማካይ ተጫዋች ከማስፈረም ይልቅ ወደ ቀኝ ተመላላሽ ተጫዋች ማተኮር ይሻላቸዋል ሲሉ እየተናገሩ ይገኛሉ። የቀድሞ የሊቨርፑል ተጫዋች የሆነው ጆን አልድሪጅ እንደተናገረው ከሆነ ሊቨርፑሎች የአማካይ ተጫዋች ከማስፈረም ይልቅ ወደ ቀኝ ተመላላሽ ፊታቸውን ቢያዞሩ ይሻላቸዋል። የቀኝ ተመላላሽ ተጫዋች በማስፈረም ትሬንት አሌክዛንደር አርኖልድን ወደ መሃል ክፍል ቢያመጡ ይሻላቸዋል ሲል ከሊቨርፑል ኤኮ ጋር ባደረገው ቃለ መጠይቅ ተናግሯል። ሊቨርፑሎች በርካታ ሚሊዮን ፓውንዶችን በአንድ አማካይ ተጫዋች ላይ ብቻ ከሚያፈሱ ይልቅ የተመላላሽ ተጫዋችን አነስ ባለ ዋጋ በማስፈረም ትሬንት አሌክዛንደር አርኖልድን ወደ መሃል ቢያሸጋግሩ ይሻላቸዋል ሲል ነው የገለጸው። ትሬንት አሌክዛንደር አርኖልድ ከተመላላሽ ቦታ ይልቅ የመሃል ክፍሉ ተመችቶታል። ተጫዋቹ እዛ መሃል ላይ እያደረገ ያለው እንቅስቃሴ ቲያጎ አልካንታራ ሲሰራ የነበረውን ነገር ማሻሻል ነውና ሊቨርፑሎች ፊታቸውን ወደ ተመላላሽ ተጫዋች ያዙሩ ሲል ምክሩን ለግሷል። ሌላው ከሊቨርፑል ጋር የተያያዘው ደግሞ በቅርቡ ስፖርቲንግ ዳይሬክተር የሊቨርፑል ስፖርቲንግ ዳይሬክተር ይሆናል ተብሎ ወደ ክለቡ ይመጣል ተብሎ የሚጠበቀው ዮርግ ሽማትክ ነው። ዮርግ ሽማትክ በቀጣዩ ክረምት ወደ ሊቨርፑል ይመጣል። ነገር ግን ለአጭር ቆይታ ብቻ ነው ወደ ሊቨርፑል የሚመጣው ተብሎ ነው የሚጠበቀው። ለሶስቱ የዝውውር ወራት የክረምት ወራት ሊቨርፑልን ለማገልገል ብቻ ወደ ሊቨርፑል ይመጣል ተብሎ ነው የሚጠበቀው። ከዛ በኋላ ግን ግለሰቡ ወደ ሌላ ስራ እንደሚያመራ ነው የሚጠበቀው። አሁን በአጭር ጊዜ ቆይታ ሊቨርፑሎች በቀጣዩ ክረምት ለሚያስፈርሟቸው ተጫዋቾች እገዛ ለማድረግ ዮርግ ሽማትክ በቀጣዩ ጊዜ ወደ ሊቨርፑል ይመጣል ተብሎ ይጠበቃል። ከዛ በኋላ የዝውውር መስኮቱ ከተዘጋ በኋላ ግን ከሊቨርፑል ጋር ይለያያል ተብሎ ነው የሚጠበቀው። ማንቸስተር ዩናይትዶች የኢንተር ሚላኑን የፊት መስመር አጥቂ ላውታሮ ማርቲኔዝ ሁኔታ በቅርበት እየተከታተሉ ይገኛሉ ሲል ፉትቦል ኢንሳይደር ዘግቧል። በቀጣዩ ዓመት ማንቸስተር ዩናይትዶች የአጥቂ መስመር ተጫዋች እንደሚያስፈርሙ ይጠበቃል። ከበርካታ ተጫዋቾች ጋር ስማቸው እየተነሳ ይገኛል። ከዛ ውስጥ አንደኛው ላውታሮ ማርቲኔዝ መሆኑ ተገልጿል። ኢንተር ሚላኖችም ላውታሮ ማርቲኔዝን በቀጣዩ ክረምት ለመልቀቅ ፈቃደኞች ናቸው። ላውታሮ ማርቲኔዝ በሴሪአው ዘንድሮ በ34 ጨዋታዎች 19 ጎሎችን አስቆጥሮ 6 ጊዜ አሲስት ማድረግ ችሏል። በአጠቃላይ በሁሉም ውድድሮች 49 ጨዋታዎችን አድርጎ በ33 ጎሎች ላይ ተሳትፏልና ይህንን ተጫዋች በቀጣዩ ክረምት ማንቸስተር ዩናይትዶች ወደ ክለባቸው ሊያመጡ ይችላሉ ሲል ነው ፉትቦል ኢንሳይደር የዘገበው። ቶተንሃም ስፐርም ስሙ ከላውታሮ ማርቲኔዝ ጋር እየተነሳ ይገኛል። በዚህም መሰረት ማንቸስተር ዩናይትዶች ላውታሮ ማርቲኔዝን ማስፈረም የሚፈልጉ ከሆነ በቀጣዩ ክረምት ከቶተንሃም ስፐር ጋር ሊፎካከሩ እንደሚችሉ ነው የሚጠበቀው። ይሁንና ላውታሮ ማርቲኔዝ የማንቸስተር ዩናይትድ የመጀመሪያው ተመራጭ እንዳልሆነ ተገልጿል። ዩናይትዶች ሃሪኬንን ነው ማስፈረም የሚፈልጉት። ከዛ በኋላ ግን በተዋረድ ሌሎች ተጫዋቾችን እንደሚመለከቱ ይጠበቃል። ዴቪድ ዴሂያ አዲስ ኮንትራት ይፈርማል፣ ነገር ግን ተጠባባቂ ግብ ጠባቂ ለመሆን ሊገደድ ይችላል የሚሉ መረጃዎች እየወጡ ይገኛሉ። ሚረር ይዞት የወጣው መረጃ እንደሚያመላክተው ከሆነ ዴቪድ ዴሂያ አዲስ ኮንትራት ይፈርማል፣ ነገር ግን ተጠባባቂ ግብ ጠባቂ ሊሆን እንደሚችል ነው እየዘገቡ የሚገኙት። ለማንቸስተር ዩናይትዶች ሌላ አዲስ ግብ ጠባቂ ወደ ክለባቸው ያመጣሉ ተብሎ ይጠበቃል። ዴቪድ ዴሂያ አሰልጣኝ ኤሪክ ቴን ሃግ መጫወት የሚፈልገውን ኳስ ይዞ የመጫወት አይነት ስታይል መተግበር የሚችል ተጫዋች አለን። በርካታ ጊዜ በእግሩ የሚመታቸው ኳሶች እየተበላሹ ቡድኑ ከኋላ ተነስቶ እንዳይጫወት እያደረገው ይገኛልና በዚህም መሰረት መጫወት የሚችል ግብ ጠባቂን ወደ ክለባቸው ለማምጣት በፍለጋ ላይ ናቸውና በዚህም መሰረት ዴቪድ ዴሂያ አዲስ ኮንትራት ቢፈርምም እንኳን ወደ ተቀያሪ ወንበር ሊወርድ እንደሚችል ነው መረጃዎች እየጠቆሙ የሚገኙት። አማድ ወደ ማንቸስተር ዩናይትድ ሊመለስ እንደሚችል ተዘግቧል። አማድ ዲያሎ ዘንድሮ በውሰት ነው ለሰንደርላንድ ሲጫወት ያሳለፈውና በሰንደርላንድ ምርጥ የሚባል ጊዜን አሳልፏል። ተጫዋቹ ታዲያ በቀጣይ ወር ማንቸስተር ዩናይትድ ከማንቸስተር ሲቲ ጋር በኤፍኤ ካፕ የፍጻሜ ጨዋታ በሚያደርጉት ጨዋታ ላይ በስታዲየሙ ተገኝቶ ጨዋታውን እንደሚከታተል ይጠበቃል። ተጫዋቹ ከዛ በኋላ የአሰልጣኝ ኤሪክ ቴን ሃግን ስብስብ ይቀላቀላል ተብሎ ነው የሚጠበቀው። ዩናይትዶች አማድ ዲያሎን በቀጣዩ ዓመት በቡድናቸው ስብስብ ውስጥ ለማካተት እያቀዱ እንደሚገኙም ተዘግቧል። ሌላኛው በዘንድሮ በውሰት ለበርሚንግሃም እየተጫወተ ያሳለፈው ሃኒባል ሜጅብሪ በቀጣዩ ዓመትም ወደ በርሚንግሃም ሊመለስ እንደሚችል ፍንጭ ሰጥቷል። ተጫዋቹ ታዲያ የውሰት ጊዜውን አጠናቅቆ ወደ ማንቸስተር ዩናይትድ ይመለሳል ተብሎ ነው የሚጠበቀው። ነገር ግን ተጫዋቹ አሁንም በቂ የመሰለፍ እድል ለማግኘት በማሰብ ወደ በርሚንግሃም ተመልሶ ዳግመኛ ሊጫወት እንደሚችል ፍንጭ ሰጥቷል።
90 ሚኒትስ ይዞት የወጣው መረጃ እንደሚያመለክተው ከሆነ ደግሞ ማንቸስተር ዩናይትድን ጨምሮ በርካታ የፕሪሚየር ሊጉ ክለቦች አንድ ተጫዋችን ለማየት መልማዮቻቸውን ወደ ፈረንሳይ መላካቸውን ዘግቧል። 90 ሚኒትስ ይዞት የወጣው መረጃ እንደሚያመለክተው ከሆነ የኦስትሪያ ዜግነት ያለው የ24 ዓመቱን ተከላካይ ኬቪን ዳንሶን ለመመልከት የማንቸስተር ዩናይትድ፣ የሊቨርፑልና የኒውካስል ዩናይትድ መልማዮች በስታዲየም ተገኝቶ ተጫዋቹን እንደተከታተሉ ነው የተዘገበው። ተጫዋቹ በአሁኑ ሰዓት ለፈረንሳዩ ክለብ ሎንስ በመጫወት ላይ ይገኛልና ባለፈው ሎንሶች ማርሴይን 2-1 ባሸነፉበት ጨዋታ የማንቸስተር ዩናይትድ፣ የሊቨርፑልና የኒውካስል ዩናይትድ መልማዮች በስታዲየሙ ተገኝቶ የ24 ዓመቱን ተከላካይ ተጫዋች በቅርበት መከታተላቸው የተዘገበው። ከፕሪሚየር ሊግ ክለቦች በተጨማሪም ሌሎች አውሮፓ ሊጎች ክለቦችም መልማዮቻቸውን በመላክ ተጫዋቹን በቅርበት እየተከታተሉ እንደሚገኙ ተዘግቧል። የ24 ዓመቱ ኬቪን ዳንሶ በቀጣዩ ክረምት የበርካታ ክለቦች መፎካከሪያ ሊሆን እንደሚችል ተዘግቧል። ከአርሰናል ጋር በተያያዘ የተወሩ ያሉትን መረጃዎች ደግሞ سنመለከት የአርሰናሉ ተጫዋች ቡካዮ ሳካ አዲስ ኮንትራክት ለመፈራረም መቃረቡ እየተዘገበ ይገኛል። ሚረር ይዞት የወጣው መረጃ እንደሚያመለክተው ከሆነ ቡካዮ ሳካ ዘንድሮ በፕሪሚየር ሊጉ ምርጥ የሚባል ጊዜ ከአርሰናል ጋር አሳልፏል። በውድድር አመቱም 13 ጎሎችን በፕሪሚየር ሊጉ ያስቆጠረ ሲሆን በሁሉም ውድድሮች በአጠቃላይ 14 ጎሎችን አስቆጥሯል። ተጫዋቹ ታዲያ ከተጫዋቹ በላይ በርካታ ጎሎችን ያስቆጠሩት ጋብሪኤል ማርቲኔሊና ማርቲን ኦዴጋርድ ናቸው። ይሁንና ቡካዮ ሳካ ምርጥ የሚባል ጊዜ ነው ከአርሰናል ጋር ያሳለፈ የሚገኘው። አሁን ታዲያ ተጫዋቹ አዲስ ኮንትራክት ለመፈራረም መቃረቡን ነው ሚረር የዘገበው። ባለፈው ማርቲኔሊ አዲስ ኮንትራክት መፈረሙ ይታወቃል። አሁን አርሰናሎች የሳካን ጉዳይ ለመጨረስ መቃረባቸው እየተዘገበ ይገኛል። በመቀጠል ደግሞ የዊሊያም ሳሊባ ኮንትራክት ሁኔታንም አርሰናሎች ልባት ለመስጠት እንደሚሰሩ ነው ሚረር የዘገበው። ለረጅም ጊዜ ስሙ ከአርሰናል ጋር እየተነሳ የሚገኘው የዴክለር ራይስ ጉዳይ አሁን ከአርሰናል እጅ እየወጣ እንደሚገኝ ነው በርካቶች እየዘገቡ የሚገኙት። በርካቶች እንደሚናገሩት ከሆነ ዌስትሃም ዩናይትዶች የለጠፉት ዋጋ አርሰናሎችን ከፉክክሩ ውጪ ሊያደርጋቸው ይችላል የሚለው የበርካቶች ግምት ነው። አሁን ላይ ታዲያ ዌስትሃም ዩናይትዶች ለተጫዋቹ 120 ሚሊዮን ፓውንድ እንደሚፈልጉ ማስታወቃቸው ነው ስካይ ስፖርት ባለፈው ያስነበበው። የዴክለር ራይስ ኮንትራክት በ2024 የሚጠናቀቅ ቢሆንም ዌስትሃም ዩናይትዶች የተጫዋቹን ኮንትራክት በአንድ አመት የማራዘም መብት አላቸው። ይህ ማለት ተጫዋቹ እስከ 2025 በክለቡ ለመቆየት ይገደዳል ማለት ነው። በዚህም መሰረት ዌስትሃም ዩናይትዶች የተጫዋቹን ኮንትራክት በአንድ አመት በማራዘም ከፍተኛ የሆነ ገንዘብ ለመጠየቅ መዘጋጀታቸው እየተዘገበ ይገኛል። በርካቶች አርሰናሎች ዴክለር ራይስን ለማስፈረም ተቃርበዋል እያሉ እየዘገቡ ቢገኙም ተጫዋቹም አርሰናልን ለመቀላቀል ፍቃደኛ ነው ቢሉም ዌስትሃም ዩናይትዶች የለጠፉት ዋጋ ግን አርሰናሎችን ከዝውውሩ ውጪ ሊያደርጋቸው እንደሚችል ነው እየተሰጋ የሚገኘው። በዚህም መሰረት አርሰናሎች ወደ ሌሎች አማራጮች ይዞራሉ ተብሎ ይጠበቃል። ከ70 እስከ 80 ሚሊዮን ፓውንድ የተገመተው ሞይሴስ ኬሴዶ ቀጣዩ የአርሰናሎች ተመራጭ ሊሆን እንደሚችል ነው መረጃዎች እየጠቆሙ የሚገኙትና አርሰናሎች የዴክለር ራይስ ዋጋ የማይቀንስ ከሆነ ፊታቸውን ወደ ሌሎች አማራጮች ሊያዞሩ እንደሚችሉ ተገልጿል። ግራኒት ዣካ በቀጣዩ ክረምት አርሰናልን ሊለቅ ይችላል የሚሉ መረጃዎች አሁን እየተበራከቱ ይገኛሉ። ሜትሮ ይዞት የወጣው መረጃ እንደሚያመለክተው ከሆነ ግራኒት ዣካ ለጓደኞቹ መናገሩን ነው ያስነበበው። ግራኒት ዣካ በቀጣዩ ክረምት አርሰናልን ለቃሉ ብሎ ለጓደኞቹ መንገሩን ነው ሜትሮ ያስነበበው። ወደ ባየር ሊቨርኩሰን ሊመለስ ይችላል የሚለው የበርካቶች ግምት ነው። በ34 ሚሊዮን ፓውንድ ነበረ በ2016 ከቦሩሺያ ሞንቸግላድባክ አርሰናልን የተቀላቀለው ግራኒት ዣካ። ከዛ በኋላ ከአርሰናል ጋር በርካታ ዓመታትን ቢያሳልፍም አርሰናልን ለመልቀቅ ግን ሁለት ጊዜ ተቃርቦ ነበረ። በተለይ ከደጋፊዎቹ ጋር በተጣላ ጊዜ ዳግመኛ የአርሰናልን መለያ አይለብስም ተብሎ ሲጠበቅ ነበር። ነገር ግን በ2020 የክለቡ አሰልጣኝ በመሆን የተሾመው ሚኬል አርቴታ ተጫዋቹን በማሳመን በክለቡ እንዲቆይ አድርጎታል። ዘንድሮም ግራኒት ዣካ በአርሰናል ስብስብ ውስጥ ምርጥ የሚባል ብቃቱን እያሳየ የሚገኝ ተጫዋች ነው። የተጫዋቹ ኮንትራት በቀጣዩ ዓመት 2024 የሚጠናቀቅ ይሆናል። አርሰናሎች ታዲያ ኮንትራቱን ለማራዘም እየሰሩ እንደሚገኙ እየተነገረ ቢገኝም ተጫዋቹ ግን ክለቡን ለመልቀቅ ፈቃደኛ መሆኑና ለሀገሩ ቀረብ ማለት እንደሚፈልግ ነው የተገለጸው። የስዊዘርላንድ ዜግነት ያለው ግራኒት ዣካ ወደ ጀርመን ተመልሶ ለሀገሩ ቀረብ ብሎ መጫወት እንደሚፈልግ ነው ያስታወቀው። ባየር ሊቨርኩሰኖች በቀጣዩ ዓመት ከማስፈረም ይልቅ ተጫዋቹን እስከ 2024 ጠብቀው በነፃ ሊያስፈርሙ ይችላሉ ያለው የሜትሮ ዘገባ፣ አርሰናሎች ግን ዋጋውን የሚቀንሱ ከሆነ በቀጣዩ ክረምትም ሊያስፈርሙት እንደሚችሉ ነው የተዘገበው። አርሰናልና ቼልሲ ሮሚዮ ላቪያን በቀጣዩ ክረምት ለማስፈረም ጥረት ያደርጋሉ ሲል ፋብሪዚዮ ሮማኖ ዘግቧል። ባለፈው ክረምት ከማንቸስተር ሲቲ ሳውዝሃምፕተንን የተቀላቀለው ሮሚዮ ላቪያ ከሳውዝሃምፕተኖች ጋር ጥሩ የሚባል ጊዜን በግል ደረጃ ቢያሳልፍም ሳውዝሃምፕተንን ግን ከመወረድ እየታደገው አይገኝም። ሳውዝሃምፕተን ከአንድ ጨዋታ በኋላ ከፕሪሚየር ሊጉ ይወርዳል ተብሎ ነው የሚጠበቀው። በዚህም ምክንያት ሮሚዮ ላቪያ በቀጣዩ ክረምት ክለቡን እንደሚለቅ ነው የተዘገበው። በዚህም መሰረት አርሰናልና ቼልሲም ተጫዋቹን ለማስፈረም ጥረት በማድረግ ላይ ይገኛሉ። ማንቸስተር ዩናይትድና ሊቨርፑልም
ተጫዋቹን በቅርበት እየተከታተሉ ይገኛሉ። ማንቸስተር ሲቲዎች ተጫዋቹን መልሰው የማስፈረም መብት አላቸው። ነገር ግን ይህ መብታቸው ከ2024 በኋላ ነው አክቲቬት የሚሆነው። ከዛ አስቀድሞ ታዲያ አርሰናልና ቼልሲ ተጫዋቹን ለመጥለፍ በዝግጅት ላይ ይገኛሉ። ኒውካስል ዩናይትድ ጀምስ ማዲሰንን በቀጣዩ ክረምት ለማስፈረም እንቅስቃሴ መጀመራቸው እየተዘገበ ይገኛል። ጀምስ ማዲሰን በቀጣዩ ክረምት ክለቡን ይለቃል ተብሎ ነው የሚጠበቀው። በተለይ ሌስተር ሲቲ ወደ ታችኛው ዲቪዚዮን የሚወርድ ከሆነ ኒውካስል ዩናይትድ ተጫዋቹን ለማግኘት እንደሚቀላቸው ነው እየተዘገበ የሚገኘው። በዚህም መሰረት በቀጣዩ ክረምት 50 ሚሊዮን ፓውንድ ለተጫዋቹ ዝውውር ለማውጣት መዘጋጀታቸው ተዘግቧል። ተጫዋቹ ታዲያ ከኒውካስል ዩናይትድ በተጨማሪም በማንቸስተር ዩናይትድ እና ቶተንሃም ስፐር እይታ ውስጥም የሚገኝ ተጫዋች ነውና ኒውካስል ዩናይትድ ከፍተኛ የሆነ ገንዘብ በተጫዋቹ ላይ በማፍሰስ በእጃቸው ለማስገባት መዘጋጀታቸው ተዘግቧል። ካልቨን ፊሊፕስ በማንቸስተር ሲቲ ያሳለፈው ጊዜ ጥሩ ባይባልም በሲቲ መቆየት እንደሚፈልግ አስታውቋል ሲል ፉትቦል ኢንሳይደር ዘግቧል። በ40 ሚሊዮን ፓውንድ ሊድስ ዩናይትድን በመልቀቅ ማንቸስተር ሲቲን የተቀላቀለው ካልቨን ፊሊፕስ እንደተፈለገው ለቡድኑ ማገልገል አልቻለም። በርካታ ጊዜም በጉዳት ምክንያት ከሜዳ ርቆ ቆይቷል። አሁን ታዲያ አስቶን ቪላዎች ተጫዋቹን ለማስፈረም ከፍተኛ የሆነ ጥረት በማድረግ ላይ ይገኛሉ። ይሁንና ተጫዋቹ እዛው ከማንቸስተር ሲቲ ጋር በኢቲሃድ መቆየት እንደሚፈልግ ማስታወቁ ነው የተዘገበው። አድማጮች ለዛሬ አዘጋጀውላችሁ አጫጭር ስፖርት መረጃዎች በዚሁ አጠናቅቄያለሁ። በቀጣይ በሌላ ፕሮግራም እስክንገናኝ ደህና ቆዩኝ።